سلام لنانتي وني برنامج كنت كنا تروج يجي مدان كم بمسيا ميكر بلاتشو سامن تاي برنامج كنداو دم سامن تاچو كله فسامن ميكر تلون يا توش فرع ودم كايلن مسكرنت زاري اهون الناكر بلاتشو لين بس مون عند تكنا تلو بيجي تفكر كابساتشو لين انغدي انني يغدوني مسلين يال مالتنو كمقبابل انصار ياو شجر الله مقبابل بزو شجر اندال قالو እንግዲህ እኔ ችግሩን ከመናገር መፍትሄው ምንድነው አይ ቲንክ ጉድለቱ ሁለታችንም ውስጥ ያለ ይመስለኛል ወጣቱ የመቸኮል እንደኔ አይነቶቹ ደግሞ ቀስ የማለትና የለመድነውን ነገር ከመቀመጫችን ጀምሮ ማለት ነው ከያዝነው ቦታ ጀምሮ ለተረኛ በተገቢው ጊዜና መንገድ የማስረከቡ ላይ እኛም እኔ መሰሎቹ እንግዲህ የዘገየን ይመስለኛልና እኔ መቼም ይሄም አሁን ስላወቅ ነው ችግር ምን ነው እስካልታወቀ ድረስ ነው ከታወቀ ችግሩን መፍታት አለብን በእግዚአብሔራዊ ዕውቀትና ጥበብ በሰጠንም ልምድ በሰጠንም አምሮ ማለት ከመነጋገር ይመጣል ይያምናል መደማመጥ የሚባለው ማለት እኔ በጣም ጥሩ ምሳሌ የሚሆነን የመደማመጥ መፍቴ መሆኑን ብዙ አሉ መጽሐፍ ቅዱስ ውስጥ እኔ በጣም ጥሩ ምሳሌ የሚመስለኝ በንጉስ ሳኦልና በዳዊት መካከል የተደረገው ውይይት ነው ጎልያድን ስለመግደል ማለት ነው ተዚልህ እንደሆነ ያው ምግብ ሊያመጣ ሊሰጥ ይመጣል ይሄ ልጅ ያው ብዙ ፈተና ይደርስበታል ከወንድሙ ብቻ እንደምንም ንጉሱ ጋር ይደርስና ይነግረዋል እኔ እኮ ልገደል ይችላል ይላል አንተ ልጅ ነህ ይላል ግድ የለህም ብሎ ታሪኩን ይነግረዋል አዳመጠ ማለት ሊያረገው ይችላል ብሎ እንግዲህ አመነ ማለት ነው ተቀበለው ሐሳቡን ማለት ከዚያ በኋላ የራሱን የለመደውን የራሱን ልብስና የጦር መሳሪያ አለበሰው ልጁም ታዞ አክብሮ ለበሰ ካየው በኋላ እንደማይሆነው አየ ተመልሶ ወደ ንጉሱ ሄደ አስረዳው ለንጉሱ ንጉሱም ተቀበለው ማለት ይሄ ማድመጥ ማለት ምንድነው የኛን እኛነት የመተውና የሌላውን የውስጥ ስሜትና ሐሳብ የመቀበል ከተቀበልን በኋላ በዚያ ውስጥ እኔ ያላየሁት እኔ ያልተረዳሁት ነገር ሊኖር ይችላል ብሎ ማመን ነው እና እኔ ሳኦል በጣም ትልቅ ነገር ያደረገ ይመስለኛል እና ያው ልጁም እንግዲህ በአዲስ መንገድ ትልቅ ድል በአዲስ መንገድ የድሮ መንገድ ሊያስተካክለው ያልቻለውን ችግር ሊያስወግደው ያልቻለውን ችግር በአዲስ መንገድ ፈታው ምን እኔ ቁልጭ አርጎ ይሄ ያሳኛል እንግዲህ አሁን የእድሜ ልዩነት አለ የስልጣን ልዩነት አለ በመካከላቸው ግን አንድ ነገር አለ መደማመጥና መከባበር ዳዊት ንጉስ ሳኦልን አክብሮታል ያለውን ፈጽሟል ሳይፈራና ይሉንታ ሳይዘው ግን አስረዳው እንዲህ አይነት ኢንቫይሮንመንት በመካከላችን መኖር ያስፈልጋል እና እኔ መቼም ይሄ ምንም ሳንፈልግ ለማገልገል መነሳት ማለት መሰረታዊ መስለኛል ማለት አሁን እኔ ስምም ይሁን ክብርም ይሁን ይሄ ደሞ የሀብትም ነገር መቼም ያው ያስፈልጋል ለመኖር ምንም ነገር ለራስ ሳንፈልግ ከተነሳን በዚህ መንፈስ ምንቀመጥና ምንነጋገር ከሆነ እኔ ብዙ ነገር ህይወት እንዲህ ይቀላል እንዳልሆነ አቃለሁ ብቻ ግን መፍቴው ከዚህ ውጪ ብዙ አይታየኝም ማለት ነው ፖይንት ላይ ምናልባት በትንሽ እንዲያብራሩ የምፈልጋቸው ሁለት ነጥቦች አሉ አንደኛው የራእይን ተኮር አገልግሎት ቪዥነሪ ነው ዘለማ ተኮርና ሌላ ደግሞ በመርህ መመራት ማለት ነው ከዛ ደግሞ ግብ ተኮር
ጎል ኦሪየንትድ ሆነ አገልግሎት ካመራርም ከእያንዳንዱም ሰው እያንዳንዱም ቀደም እንዳሉት ሁሉም ሰው መስካሪ እንደነበረ አሁን ደግሞ በአብያተ ክርስቲያናት ውስጥ አመራር ራሱ የሊደርሺፑ የአመራርቱ ስለ አመራር አንድ ጊዜ ብዙ ማስተማር ባይቻለም ግን አላማ ተኮር የሆነና በራእይ ላይ ተኮር የአመራርም እውቀት የአመራርም ግንዛቤ አስፈላጊነቱ እንዴት ይገልጻሉ? በጣም ትልቅ ርዕስ ነው። በጣም ተቃሚም ነው። እኔ ዝም ብዬ የራሴን ልናገር። እኔ ጌታን ካወቅኩ ጀምሮ ያው የምከተላቸው አንዳንድ ነገሮች አሉ። ስለ ራሴ ለምሳሌ የምጸልያቸው ራሴንም የሚያስደነግጡኝ የሚያሳዝኑኝም ነገሮች ለምሳሌ አሁን ኢሳይያስ ምዕራፍ 6 እግዚአብሔር የሚጠይቀው ጥያቄ ማንስ ልካለው ማንስ ይሄድልናል? እኔ በየቀኑ ጌታን አንተ ጠያቂ እኔ ተጠያቂ አንተ ፈላጊ እኔ ተፈላጊ ለምን ሆናለሁና የሚፈለግ ነገር ካለና ለዚያ እኔ ሚናና ድርሻ የሚኖረኝ ከሆነ እባክህ አይለፈኝ ብዬ ጠይቃለሁ። ሌላ ዚራኤ ውስጥ ደግሞ ይሄ 3:21 በጣም የሚያሳዝነኝ ነገር አንሆ በደጅ ቆሜ አንኳኳለሁ ማንንም በሩን ቢከፍትልኝ ወደ እርሱ ገባለሁ የሚል ነው። ጌታን አንተ ውጪ ቋሚ እኔ ከልካይ የሚል ማለት ነው። ምን ማለቴ ነው? የምናቀውን ያህል ራሳችንን እግዚአብሔር ውስጥ ማሟሟት ማለቴ ነው። እኔ አሁን አንዱን መከተለው ነገር ቀደም የሚያልኩ ነው። እግዚአብሔር አምሮተኛ ሆኖ እኔ ያለው መከተል የለበትም። ያን አምሮቱን እምችለው ከሆነ ብፈጽም ደስ ይለኛል ማለት በዚህ መንገድ ራሴን የማቅረብ ነኝ። ደግሞ በጣም ግር የሚሉ ይሄ ዘጻት ጀምሮ ዘዳግም ጀምሮ የተጻፈው በፍጹም ልብ በፍጹም ነፍስ በፍጹም ኃይል የሚባል እኔ ይገባሉ ይሙሉ በሙሉ አይገባኝም። ግን ከጠየቀ እግዚአብሔር እያንዳንዳችን ውስጥ ያንን ፍጹም የሚለው ነገር ያገኝ ንፍቀደለት ማለት ነው። እነኚህ እንግዲህ ምንድነው ህይወትን ያዘጋጃሉ። ከእግዚአብሔር ጋር ባለ ግንኙነት ብቻ ሳይሆን ከሌሎችም ጋር ባለ ግንኙነት እና አሁን እኔ በከወንድሞች ጋር ብዙ በመንሰራበት ጊዜ ብዙ እንትን ይመጣል ብዙ ችግር ይመጣል። እግዚአብሔር በሚያቀው ነው። እኔ ከሰው ጋር ጉዳይ ላይ እምገባው አገልግሎት ውስጥ ምንም ፈልግ ያደለም ቢገፉኝ እግዚአብሔር ያንን እኔ እንዳልሰራው ከፈለገ ደስ ብሎኝ ይወጣል። ከፈለገ ደግሞ ራሱ ያሰራኛል ወይም በሌላ መንገድ ደግሞ ያንደፈጽም ያረጋል። አዎ እና እንትኑ ባንድ በኩል ይገርማል ቀላል ነው። ባንድ በኩል ማለት ነው ባንድ በኩል ቀላል ነው። ዋናው ነገር ለራስ የሚባለው ነገር ይሄ እኔነት ማለት ነው። እኔነት እግዚአብሔር ውስጥ መሟሟት አለበት። እንግዲህ እነኚህ የኔ እንደው ምረዱኝ ናቸው። እንግዲህ ተዚህ ለእንደሆነ አላቀም መጻፍ ምሳሌውስ ምራፍ 3 ይሄ በራስ ማስተዋላት ተደገፈ በመንገዱ ሁሉ እግዚአብሔርን ወቅ ማለት እንግዲህ በቃ የገባንን ያህል የእግዚአብሔርን የልብ አምሮት ፈቃዱን መፈለግ የገባንን ያህል በተገለጠልን መጣን ያንን መፈጸም ማለት ነው። ራእይ ተክሳል እኔ በራእይ መመራት ህይወት ነው ብያምናለሁ። ለምድራውም ያው ይመስለኛል ለሰማዩ ለመንፈሳዊ አገልግሎት ግን ከሁሉ የበለጠ በጣም አስቸጋሪ ነው። ትዚህ ላለ ያነገ አንድ ሰው ያ ባለ ታሪኩ ለሶስት ሰዎች ምንድነው የሰጠው እንደውም ይባለው ናይ መክሊት የመጨረሻው አንዷን የተቀበለው ያውቆ ምን ማለት ነው አልሰራበትም ወይ ለሌላ እንዳይሆን
السما لارجع ويم ليلا نهون أرجع بزوج زين دزينه ناله زياب هير كنيا غا لزيا نجار لزيا بوتا لزيا سلطان لزيا سرا كنيا غار كابك أبو هلام يمك تلش غرال بامرار لاي يه تزيلها لهنا أهون لمسة لي إلي جرس بقى زياب ناقطة بالسياسة نقصون من دون ناقطة نسألن ميال ستيلين قتلوا ولتو ماغلغل جا قتل اندي عينت شكر አለን በእኛ ማለት ነው እንግዲህ እንዲህ አይነት ከእንዲህ አይነት ሁኔታ ነባሮቹ መጠንቀቅና መጠበቅ ይኖርብን ይመስለኛል ማለት ነው እኔ እስከተቻለ ድረስ የእግዚአብሔርን ሐሳብ ለማዳመጥ ጥረት አደርጋለሁ ራይ የሚባለው እሱ ነው እኔ ለኔ ግምት እግዚአብሔርን ማዳመጥ ማለት ሰውን ማዳመጥ ነው ቃሉን ማንበብ ነው እንደገና ደግሞ እግዚአብሔር ፊት ሁነኛ ጊዜ ወስዶ እግዚአብሔር አእምሮና ልባችንን እንዲያጫውት መፍቀር ነው ያንዴ አርገነው እንደዚህ አይደለም ይሄ በጽናት ይጠይቃል እና እኔ በህይወቴ የማቀውን ያህል አሁን ቀደም ጌጃናልኩ ራይ ሰጥቶኝ ይገባውት ቀደም ያ ቤተክርስቲያን የማከፋፈል ያልኩ ማለት አብያተክርስቲያና ባዋራ ብዙ ነገር ነው የሆነው አንዳን ምሳሌ ሰጥቻለሁ ቃልዮትም እንደዚሁ ማለት እንዲበቃ እንዲህ የሚደረጉ ማለት ከዚያ ኮምፓሽን የሚባል ተቋም ስመሰረት በቃ በግልጽ እግዚአብሔር የነገረኝ ነገሮች ነበሩ ይሄል ባር ከኔ ምንነትና ማንነት ምንም ግንኙነት የለውም ማዳመጥ ጋር ግን ግንኙነት አለው ማዳመጥ ማለት እኔ አሁን መጸለይ ማለት ለኔ ባብዛኛው ቁጭ ብሎ አእምሮንና ልብን ከቅል ውጭ አድነን ማለት ነው ቁጭ ብለንም አስር ቦታ እንሄዳለን እዚህ ተቀምጬ አሜሪካ ልሆን ይችላል እሱ ማለት ከዚህ የሚያድን አይነት ሁኔታ በውስጣችን ዲሲፕሊን ፈጥረን ያኔ እግዚአብሔር ይመጫል ይናገራል ወይ በደምጽ ይናገራናል ወይንም ውስጣችንን እና ልባችንን ወደ አንድ አቅጣጫ ይመራዋል ራእይ ያኔ ነው እንግዲህ የሚገኘው ራእይ የእግዚአብሔር ነው እኔ አሁን ሰው ባለ ራእይ ሲሉ ደነግጣለሁ ራእይ እግዚአብሔር ነው የተቀበለ ሰው ባለ ራእይ አይደለም የራእይ ባላደራ ነው በኔ ግምት ማለት ነው እግዚአብሔር ራእይ ይሰጣል ልክ ልጅ እንደሚሰጥ ማለት ነው ሌላ ነገር ስጦታ እንደሚል ይሰጣል ጌታ እና ያለ ራእይ መሆን እኮ ሰውን ማስጨነቅ ነው እና በራእይ መመራት በጣም ለመሪነት ወሳኝ ነገር ይመስለኛል እንግዲህ እኔ አሁን በህይወቴ ያለኝ ልምምድ ይሄንን ፍለጋ ነው ግዜ ማጠፋው ብዙ ግዜ ምንድነው ጌታ ምንድነው የምትፈልገው ይሄ ነው ብዙ ሊጸለይበት ሊታሰብበት የሚገባው በተለይ የመሪነት ስፍራ ምን ይስከሆነ በቃ ጌታን መለመን አይደለም እኮ ቁጭ ብሎ ደጅ መጥናትና ማዳመጥ ማለት ነው እና ከዚያ እንዲሲሆን ከራሳችን ያወጣናል ጌታ ሰው ከራሱ ካልወጣ ለሰው አይሆንም ለእግዚአብሔርም አይሆንም በእግዚአብሔር ቃል ውስጥ እኔ እንደታዘብኩት ማለት ነው እግዚአብሔር የጠራቸው ቁልፍ ሰዎች እነሱነታቸውን ገፈዋቸዋል አብርሃም ሲጠራ ተገፎ ነው የወጣው አገሩን ተገፈዋል ባህሩን ተገፈዋል ባህሉን ቋንቋውን ሁሉ ነገር ተገፎ ነው የወጣው ጳውሎስ ሲጠራ እንደዚሁ ነው ብዙ ማለት ይቻላል ማን ነው የነበረውን ይዞ ለእግዚአብሔር ተሰለፈ እኔ አላቅም
هل جزي إغزيابير إنيان نتاجن اندي كففنا السنة ينيان دي هوننا عمروتو اندي نداننا اندي غزان اندي مرانم يفلق انا يهي انجدي باند بكل ديسيبلين نو ديسيبلين مالات مكامت مالات مكامت مچال تلق نگر عالمان ناگر مچال تلق نگر عالمان ناگر مالات نو عند ساعت و لساعت كوچ مالات زيار فيت عندان دي منم سايد سما لطوات آتو چلال گن عال تسما هم مالات عدلم زيابه لنگم ياسكا جو نگر لنوري چلال انا رأي وسائنو قن لذي هلو مادامت مسارتاوي يمسلينيال مادامت ودامت دمامت يمرال مادامت ميشل سو مادامت اي كبدو كتا دمامت ان اندندو چو ترمسوچ يمن ناجو با ياليو يكن نسالو بمدرس کالن چگرال بانو نم قدم اندالكوت يليليت قنالو يلي يقن قنالو ينوران من ما انكاكر گن باياليو مقنس يچالان عند نتب انسانا ما اتقالا يسطونال يانيو مندنو يزي اغلغلوتو گداينو يلجوچ ادگت ادگت ناسطنا يميلا لبكنو اسون استي باچرو مكياتوم يتولد گداينو የነገር አገልግሎት የነገር ያገር መሪዎች የሚሆኑ ይወጡበት ነው ልጆች ጉዳይና ያን አስመልክቶ የሚሰሩትን ነገር እንዴት እግዚአብሔር ረድቶት ይሄን መስራት እንደቻሉና ምንድነው ወደፊት ይሄ የልጆች ገስልጣናና ምርምር ማከል ማለት ቤተክርስቲያን የልጅነትን ወቅትና ልጆችን አንቱ ማለት እንደሚገባት አገርም እንደዚሁ የሚል ነው መነሻው ይሄ ነው እና የጊዜም ይፈቅድ ከሆነ ያሰራነው ፊልም ተውልድም እንዳባይ የሚባል እንደ ክፍለ ሀገር በተቀርበው ደስ ይለኛል ሰጣለሁ ምንድነው መቼም የሚገርም ነገር ነው እንደ ወደዚህ አገልግሎት ወደዚህ ሚኒስትሪ እንት ለማለት እኔ እዚህ ላይ እግዚአብሔርን ታም ፈርቼም ሆነ አማኝነቴ ጥሩ ሆኖ አይደለም የገባሁት ተገድጄ ነው እግዚአብሔርን በቃ እንደዚህ እንትን ብሎ ነው የገባሁት ማለት ጥሩ በቃ ተደላድዬ ምኖርና ከነበረኝ አገልግሎት ጥሩ አገልግሎት ያለማቀፍ አገልግሎት ጥሩ ደሞዝ ያገኘው ከዚያ ነው በቃ ወደዚህ የነደለኝ ማለት ነው በጉልበቱ ነው ጌታ እንትን ያለኝ ይሄ ሰማይ ዙፋኑ ምድር መረገጫ የሚባል ጥቅስ ታቃል አይደለ ምን ማለት ነው ለኔ ገባ ያቃለ ጥቅሱን በፊትም ትልቅነቱን ግን እሱ እግዚአብሔር በሙሉ ሞላብኝ በቃ ምንም አማራጭ አልባረገኝ ማለቴ ነው ወዲያም ወዲህም ብል ለዚህ ነገር እሺ ካላልኩ ሌላ ነገር በቃ ምንም አይታይም ዘጋው ማለት ነው ምርጫ ስላጣው ሻርኩ ይሄንን እና ምን ማለት ነው የሰው ልጅ ያምሮ ጉልበቱ እንደዚሁም ደግሞ ባህሪው ማንነቱ ማለት ነው የሚቀረጸው ከጽንስ ጀምሮ ተወልዶ ባሉት 1000 ቀናት 3 አመት እንደማለት እነኚ ለሰው ልጅ ማንነትና ለአምሮ ደሞ ጉልበታ ወሰኝ አመታት ናቸው ይሄ እንግዲህ አሁን ሳይንስ ደርሶበት አሁን ትልቅ በጣም ትልቅ ትምርት ነው በሳይንስ ግን ጥቅሷ ትንሽ ነች ልጅን በሚሄድበት መንገድ ምራው ካደገ በኋላ ከዚያ ፈቀቅ አይለም ምሳሌ ምዕራፍ 22 ቁጥር 6 ማለት ነው ይቺው ነች እንግዲህ ሌላው ጥቅስ ይሄንን የሚደግፈው ልጆች በእንግሊዝኛ ነው ልጆች ባህያላን እጅ እንዳሉ ምን ነው ቀስት ምንድነው
አስቶች ናቸው ልበለው እኔ እዚህ ውስጥ አለ ለነገሩ children are like arrows in the hands of a warrior ነው የሚለው ምን ማለት ነው ልጅን እንግዲህ አሁን እዚህ ውስጥ ነሱ ቀስተ ሲሆኑ አጣጫ ማሳየት የሚሄዱበትን ፍጥነት ማወሰን ግባቸውን መቅረጽ የወላጅና የህብረተሰብ ማለት በትንሽ እድሜ ላይ ቤተሰብ ልጆችን እንደ እግዚአብሔር ቃል ሁለንተናዊ አስተ ግብአት ሰጥቶ ቢያሳድጋቸው ቀድም ያልነው ያመራር አመራር በጻነት ነው የሚጀምረው ለምሳሌ አሁን መደማመጥ ልጆችን ቤት ውስጥ ሲናገሩ ዝም በይ ሲያዳምጡ ከትልቅ ሰው ጋር ሂዱ ይሄኮ የዲሞክራሲ የሚባለውን ሁሉ ገደል የሚያገባው ይሄ ነው አመራር በጻነነት ባልና ሚስት ያላቸው የርስ በርስ ግንኙነት መከባበር ይሄ ነው አመራርን የሚፈጥረው ባል ሚስትን የናቀ ወይ ሚስት ባልን የናቀ እሱም አልፎ ቤት ያሉትን የሚያገለግሉትን ሰዎች እንኳን እንዴት እንደምንይዝ ልጆች ካዩ ያንን ይዘው ነው የሚሄዱት አንድ ወዳጄ ብዙ ጊዜ ቤት አይቀመጥምና ልጅ ወለደ ልጅ ወልዶ ብዙ ስራ ይሰራል ከእንት በኋላ አንድ ጊዜ ወደ 9ኙን 10 ወር መቆም ጀመረ ግን ሲሸና ቁጭ ብሎ ነው የሚሸናው አባትየው የነገረኝ ነው መናቅ እናትየዋ ተጨንቃ ትደውላለች ለአባቱ አባትየው ግድ ለምን ይስመጣ ቆሞ መሽናት ይጀምራል ምን ማለት ነው ምሳሌነት ማለት ምሳሌነት ማለት እና ምን ለማለት ነው እኛ ልጆች አያቁም ነው ምንለው የሰው ልጅ ከፍተኛ የእውቀት ማከማቸት መሰብሰብ ጉልበቱ ያለው እስከ 3 አመት ነው ሲገፋ 7 አመት ነው ከዛ በኋላ እየቀነሰ ነው የሚሄድ እኛ የሚመስል ልጆች አያቁም እና ይሄ ማዕከል ጌታ የሚፈልገው የክርስቶስ መሰል ህይወት ያላቸው ህይወታቸው ደግሞ ከዚህ የተነሳ የማይናቅ አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 12 የሚለው ማንም ታናሽነት አይናቀው በነገር በእውቀት በህይወት ምሳሌ ሆነ የሚለው በሱ አይነት ከቤት ጀምረው እንዲያድጉ ብናደርግ አሁን ቀድም የምትለው እንዳልኩ ከሐሳባቸውን በመጠየቅ ሐሳባቸውን በማክበር ስናሳድግ ዲሞክራሲ የምትለው መደማመጥ የምትለው ተራ መያዝ የምትለው ራሱን ይፈታል ለፈረንጆች አሁን አንተ አለህበት ሀገር ብዙ ትግል የለም በዚህ አንጻር ለምን ከታች ስለምጀምር በቃ አለቀ ቤቱስ ያለውን እንት ያ ሌላ ችግር አላቸው ግን በዚህ አንጻር ችግር የለም ከልጅነቱ ጀምሮ ተከብሮ ያድጋል ሐሳቡ ተቀባይነት አግኝቶ ያድጋል ስለዚህ በቤተ ክርስቲያንም የሰው ሐሳብ ያዳምጣል የሰው ሐሳብ ያከብራል ሌላ ሐሳብ ቢያመጣ እንደ ጠላት አይቆጥረውም ሌላ አመለካከት ነው ያለው ነው ያልተገለጠልኝ ብሎ ያምናል ማለት በዚህ አይነት ቤተ ክርስቲያን ቤተሰብን እንድትገነባ ቤተሰብ ቤተ ክርስቲያን እንድትገነባ ቤተ ክርስቲያን አገርን እንድትገነባ ማድረጊያ መንገድ ነው ይሄ እና ወዲህ ነው እንግዲህ ይሄ ነገር ጌታ እንደዚህ ነው የመከረኝና ያው እኔም ታዝዤ ወጥቼ የምችለው ተደርጓል ጌታ የተመሰገነውን መጽሐፍ አሁንም ለን የቤተሰብን የልጆች አስተዳደግን የቤተሰብ ሚናን የቤተ ክርስቲያን ሚናን በተመለከተ ይህን ልጅ ወስደሽ አሳድግልኝ በሚል ርዕስ መጽሐፍ ጽፌአለሁ እና ያንን ህብረተሰቡ እየገዛ ቢጠቀም
يبزو بيتسب چگر بمتأنن يهونيتا بتالي كوا لجوش كاريا لغن يونت ينات نايابات ويمياسا داقي وش كن يونت ببزو يردال بي امنالو غن بيتا كريستيان بزي لاي بيتا سب لاي اتاكورا مسرات بيتا سب تسرى بيتا كريستيان تسرى بيتا سب تسرى اگر تسرى آمين. زي كدالة كركوت هي يقولون سو بيت يقولون سو كديت عنا مين ملكة عنا يقولون سو نا يا عند رجيت وين يا عند مينستري كدالة يقولون زيدنا زي بقولن دنيا تكرم هول ليس لما يحصل سبنا ويان يعني كدالة أنا سالم كده زابيري باركو تاهون وده ما تكالة هيك الرسم مثلاً يعني. بمجرد شاو غدي لما يدمتون ميسر الفوت بالكتن دال عملناه يعني عن غدي عاون دم يأكل يمدان كان زارين وسندل سوهم كده من دكان لزود يالله فنعا ألفال إخبار كيتا يسوع سنبتك قبلك زيد ليتن دالونا يالله فكون هاتيات دم سو هاتيات هجون دم ميسر سري زارين دهونا وده فيت كيتا كار منور دم يشال تريم ميسر ألفو يسوع دم مستل زي زمان ميملكتو لاغلغاوچو لاغات كريستياناتو لتولدو مياسلالفوت نيرسون اغزابير كسطوتنا كتلماممدوت كار دمو مجرشا لايرسون دياقبول دياقبوتال كمصحف قدوس است بتام دس ميلينينا ود صلوتنا اداماچوچين ماغنياچون سوت ود مبارك صلوت ملوتو عند تكسال يهم تكس اغزابير اب سل اغزابير ولدي تناغرو نو نا اغزابير اب سل اغزابير ولدي يالو يمودو بسوم دس مسنيبت لجي يه نوال اني لتنشوم لتلكوم لسيتوم لوندوم اغزابير وسطاچونم وجاچونم قوانقواچونم حساباچونم يوددلاچو كزيهم الفو دغمو بوست حساباچو بوجي بتغلط اندبتاچو بوجي بتغلط درگيتاچو اغزابير دس يسنيبت بيي حلاچو لمرق ودالو بزيه مسفرت سراچنن اگلگلوتاچنن اسراراچنن استساسباچنن بن بنلکاو راساچن براساچن بزو ماستکاکل مادرگ انچلالن بیه سلمامن نو بزی یبارکواچو اندزی سنون یا ابراهام برکت ینیا برکت یونال بارکالو لبرکتون اگزابیر بیتا کرستیانون لزيج مدر لأفريكا لألمم بركات يا درقات آمين آمين إغزابيري باركوت آمين إغزابيري باركوت آمين بتام دس بلينيال نين راسي كزي بركاتو فيتو هنية بمادمتي إغزابيري نامسا قنال آمين إغزابيري سلغلوم يباركوت آمين جيتا يباركاتو نانتلو يه پروغراماتشين تكتاتايوش يه آتوش برا والدوم كايلن مسكرنت بتكتاتاي آقربان لاچوال سامنت بليلا پروگرام اسكن مت ادرس يجيتها زقايب زالاچو بسلام كلهم.